Agukulu. Alega. Agukulu. Alega. Agukulu. Alega. Agukulu. Alega. Agukulu. Agukulu. ጥበብ ወይም አርት ከማስመሰል አልፎ መሆኑን ጠይቃል። በየለት ህይወታችን ስንኖር ከምናደርገው የማስመሰል ባህሪያችን ዘለን በድፍረት እውነተኛ ማንነታችን ከመድረስ ያስፈልጋል። አለበለዚያ አርቱ ማስመሰል ከበዛበት እንደ ህይወታችን አሰልቺና ለማየት ማያጓጓ ይሆናል። ግን ይህ ለሁሉም ሰው የተሰጠ በረከት አይደለም። እውነተኛ ራስ ማወቅ ራሱን የቻለ ትልቅ ጥበብ ነው። ብዙኛነታችን ሊበርዙ በሚችሉ ነገሮች ተከበን ማንነታችን ፈልገው በማግኘት ሁሉም ሰው ሊያደርገው የሚችለው ነገር አይደለም። ለዛም ነው እውነተኛና ጎበዝ የሚባል አርቲስት የሚያስብና የሚፈላሰፍ ደራሲ ማግኘት ከባድ የሆነው። ሁሉንም ሰው የሚወክለው የሰው ልጅ ባህሪ ግን ምንድን ነው? ፍርሃት ወይስ ስንፍና? መልኩን ሐሳቡን አድራሻውን ስሙን ሃይማኖቱን ምስቱን ሁሉንም ነገር ሊቀይርሻል። በቲካ ኖ ቼንጅስ ፋሽን ለዛም ነው እስቲ ፍላጎታችን ምን እንደሆነ በርግጠኝነት ማወቅ ያለብን። ለምን መራው ህይወት በጣም ጠቃሚ ስለሆነ ፍላጎታችን ምን እንደሆነ ካላወቅን ህይወታችን ላይ የሚሆነው ነገር ብቻ እየጠበቅን ለዛ መልስ መስጠት ብቻ ይሆናል አቅማችን። እኛ በፈለግነውና አባቀደው መሰረት ህይወታችንን ለመምራት የመጀመሪያው ነገር የምንፈልገውን ነገር ማወቅ ነው። ከዛ በመቀጠል የምንፈልገውን ነገር ለማድረግ ምን ያህል ብቃትና ዝግጁነት አለኝ የሚለውን መመለስ ያስፈልጋል። ብቻኛው አጥያቴ እሱ ማፍቀሪ ነው። ከሱ ውጪ ምንም ነገር አልፈልኩም። ሐሳቦቼንና ጊዜዬን ለሱ ሰጠው። ይሄው ምን ገፈለኝ? መከዳትና መከዳት እኮ የሰው ልጅ በኖር ሂደት ውስጥ የሚያደርገውና የሚያጋጥመው ነገር ነው። የፍቅር ሲሆን ነው እንጂ ጉዳት ነው የምናስተውለው ሁሉም ሰው የሚያጋጥመው ነገር ነው። ለሱ ብዬ ያደረኩትም ነገር ይቆጨኛል ብዬ አስቤ አላቅም ነበር። አሁን ግን እሱን ለማስደሰት ብዬ ያጠፋሁት ጊዜና አቅም ሳስበው እቃጠላለሁ። ጥፋትሽ መጀመሪያ እሱን ማስደሰት አለብኝ ብለሽ ማሰብሽ ነው። እሱን በማስደሰት ውስጥ የራስሽን ደስታ የምታገኝ መስሎሽ ነበር እንደዛ ያደረግሽው። ያገኘሽም መስሎሻል። ታዲያውን ስትለያዩ በአደባባይ ባጠብቂው ከእሱ ጋር አገኛለሁ ብለሽ ያሰብሽውን ደስታ ባለማግኘትሽ እና ከእሱ ጋር ያሳለፍሽውን ጊዜ በሌላ ነገር ብታሳልፍ የተሻለ አውትፑት ልታገኝ እንደምትችይ ስላሰብሽ ነው እንደዛ የተሰማሽ። ግን ትክክል አይደለሽ። ያን አብራችሁ ሆናችሁ ያሳለፋችሁት ሞመንትስ የሚዘክሩ ሌሎች ሞመንቶች አታገኝም ነበር። በጊዜ ደስተኛ ነበርሽ። ደስታን ስላገኘሽ ሳይሆን እየሞከርሽ ስለነበር። ደስታ መድረሻ አይደለም፣ መንገድ ነው። ሁሌም ለማየት የምንሞክረው ግን የመጨረሻ መዳረሻ የሌለው በመንገዳችን ላይ የሚሰማን ስሜት ነው። መጽሐፍ ቅዱስ ላይ ግራሲ መተና ምን ቀን ይስጥ እንደሚል ታውቃለ? ለረጅም ጊዜ ራሴን ስጠይቀው ነበር ጥያቄ ነበር። ሰው እንዴት ግራሲ መተኝ ቀኝን ይሰጣለው ቢል ፍጹም ሰው ለመጠየቅ ፈልጌ ከዚህ በፊት ለሃይማኖት ጥያቄዎች የተሰጠኝ መልሶች ሳስብ ሰው የሃይማኖት ጥያቄዎች መልስ ማግኘት ያለበት በራሱ መንገድ ነው ብዬ አሰብኩ። ግራሲ መቱ ቀኝን ስጥ የሚለው ደፍረው ደግሞ ሊመቱ አይችልም ከሚል ሳቤ ይመስለኝ። ራስ ፈቅደህ ራስን ዝቅ አደረክና ካወረድክ ዝቅ ባልክበትና ባወረድክበት አንተን ደግሞ ዝቅ ማድረግና ለማዋረድ ድፍረቱን አቅሙን የሚያገኘው አይመስለኝም። ከዛ ሀሳቤ ይመስለኛል።
አሰብከበት የሚገርም ሳይኮሎጂካል ታክ በጉስቁል እንዳውናይና በህመሙ ላይ ሌላ ህመም ጨመረበት ታውቃል። ለዚህ ነው መጻፍ ቅዱስ ምንድነው ሁሉን ነገር በጥበብና በሚስጥር አስቀምጦልን ሁሉን ነገር በቀላሉ ካገኘው አገሙን እናጠማው። በትልደይ ግን ተስፋ እየቆረጥኩ ነው። ለማወቅ አይጓጓ ማወቅ ነፃነት እንደሆነ ማልተረዳ በይ ባለፈው ከእናቴ ጋር ዘመን ለመጠየቅ ወደ አራት ኪሎ ገባ። እዛም ከጠየቅናቸው በኋላ ስንመለስ ታክሲ ሳንደርስ ሆነ ሰለፍ ነበር። እዛ ተሰልፈን እየጠበቅን እያለ መኪና መጣና ታክሲ ለፊት ሄዶ መቆም እያለበት የሰልፍ መሃል ላይ ቆመ። እዛ ገና ለገና መኪናው ታክሲ ቤት ላይ ቆሞ ሰው ሰልፉን ትቶ መጋፋትና መራራት ጀመረ። በሰላም መኪና ሲጠብቁ የነበሩ ሰዎች መገፋፋትና መረጋገጥ ጀመሩ። በጣም ገረመ። ለካ ህግ የሚያስፈልገው ለዛ ነው። ህግ ከሌለ የሰው ልጅ እርስ በርስ የሚባላና የሚጨራረስ ብዙ ጊዜ አንድ ሰው የሚሰራውን ስራ በባህሪ ማወቅ ይችላል። አስተውለ ከሆነ ተመሳሳይ ስራ የሚሰሩ ሰዎች ብዙ ጊዜ ተመሳሳይ ባህሪ ያላቸው ተመሳሳይ ስራ እየሰሩ ሊሆን ይችላል። በህይወት ትራጀዲ ውስጥ አልፈናል ያሉ ሰዎች ብዙ ጊዜ ወደ ፊልሙና ወደ ድርሰቱ ሲያዘነብሉ ይታያሉ። ህመማቸውን አደባባይ ማውጣት ምን እንደሚጠቅማቸው አላውቅም። ህመምን አደባባይ ለማውጣት ከመፈለግ አይመስልኝም። ህይወትን እንደ አዲስ የመፍጠር እድል ነው። እነሱ ላይ እንደሆነ ሳይሆን የሆነውን እነሱ እንዴት እንዳዩት የሚናገሩበት እድል ነው። ያኔ የምርም ነፃነት ይኖራቸዋል። ስለዚህ ጻፊና ፊልም ሰሪ መሆን ነፃ መውጣት ማለት ነው? ነፃ መውጣት የለም። ፊልማቸውን ሰርተው ወይ መጻፋቸውን ጽፈው ከጨረሱ በኋላ ህይወት ከመታቀርብላቸው እጣፈንታቸው ጋር መጋፈጣቸው ማይቀር ነው። ስለዚህ ምንም በእኛ ፍቃድ የምናረገው ነገር የለም። ነጻ ፍቃድ የለም። ይሄንን መመለስ የምችል አይመስለኝም። አክቹአሊ መመለስ አለብኝም ብዬ አላስብም። ምክንያቱም አንድ መልስ ያለው ጥያቄ አይመስለኝም። የፈለኩትን ነገር ማድረግ ይችላል? አዎ ይችላል። እነዚህ የፈለኳቸው ነገሮች እንዳላ ቢከለክሉኝ ነገሮች አሉ ብዬ ደግሞ ሳስብ ኦፍ ኮርስ እነሱም አሉ ያስባል። ሃይማኖታዊ አስፔክቱንም ካየው ግልጽ የሆነ መልስ የሚሰጥ አይመስለኝም። ፈጣሪ የፈለከው እንድትመርጥ ድል ሰጥቷል ትባላለህ። እንደገና ደግሞ ምን እንደምትመርጥ ቀድሞ ያውቃልም ትባላለህ። የሚመርጠውን እያወቀ ለምን የፈለኩት እንደምመርጥ እንደሚፈቅድልኝ አላውቅም። What is the point in that? ቅንጣት አክልም ነካለ ተራሮን ባንድ ጸሎት እንዳለ ወንድሜ ሰላም ነው? ቅንጣት አክልም ነካለ ተራሮን እንዳለ የምንረዳ ነገር አለ የለም። ቅንጣታክልም ነካለ ተራሮን ተንዳለ ሰውየው ግን ምን ይሆነ ነው ያመነበት እየደረገ እኛ ቅንጣታክልም ነካለ እኛ ወሬ ብቻ ያወራ ምንም አንሰራ። አገኘው እንካሌሊላብች ከግርስ ከራስ ሰይጣን አስከባሪ እኔ ነኝ ባይማነሽ አለው የምት ግሩም ድንቅ የሆንሽ ኢትዮጵያዊት ቆንጆ ምን ትጠብቅ ያለው